ኦኬ የሚቀጥል ነው ምክንያቱም ያኔ ከሱ ጋር እኔ ፍርድ ቤት ተያይዘን ብንጓተት ምናምን ጊዜ ነው የምናጠፋው። እሱም ይሰቃያል እኔም እሰቃያለሁ። እንደገና ደግሞ ያ በደህናው ጊዜ ያሳለፋችሁትን ቀን መርሳት የለባችሁም። መቼም በአንድ ወቅት በስማሜኔ ጌታ ስታምር ስታምሪ ተባብለን ነው የተጋባ ነው። ደግሞ ስንጣላ ደግሞ ዝም ብሎ አሬ ነካው እንጨት መደራረግ የለብንም። ከዛ ያንን ካልኩሌት በማድረግ እኔ ከሱ ጋር ስካስ እስከምውል ለምንድን ነው ጊዜን የማቃጥለው? ሄጄ ለምን አልማርም ብዬ ያኔ ነው ትምህርት ቤት የጀመርኩኝ ከሶስት ልጆች ጋር ማለት ነው። እሱ ደግሞ ዊሊንግ አልነበረም። ያው ቻይልድ ሰፖርት ለመክፈል ዊሊንግ ነበረ፣ ፈቃደኛ ነበረ፣ ግን በቂ አልነበረም። ለሶስት ልጅ 300 ብር ነው ከፍላለሁ ብሎ የተናገረ ማለት ነው። እና ሲናገር እኔ ጨምር አጨምር ከሱ ጋር ጊዜን ከማቃጠል ብማር ይሻለኛል ብዬ ልጆቹን መጥፎ ነገር ኔጌቲቭ ነገር ስላባታቸው አልነግርም፣ ይሄዳሉ። ባይ ዘ ዌይ እናንተ ትዳራችሁ ውስጥ የሆነ ነገር ሲገባ ከእኔ አንድ ነገር ልምከራችሁ፣ ትዳራችሁ ውስጥ የሆነ ችግር ነገር ሲገባ ለማንም ለእናታችሁም ቢሆን እንደው በቃ የምወዳት እህቴ ለምትባልም አትንገሩ። ምክንያቱም ሰው አያስታርቃችሁም፣ የበለጠ ያስፋፋዋል። እኛ ደግሞ እኔ አሁን ከዛ ነው በቃ ብዙ ነገር የተማርኩኝ እና ግን በጣም የሚገርማችሁ ነገር ልጆች እስካሉ ድረስ እዛው እንደምንም ብላችሁ ትዳራችሁን እንደምንም እያስተካከላችሁ አይ ኖ በጣም ከባሰ እዛው ዝም ብላችሁ ተቀመጡ ማለት አልችልም፣ ግን ማን እንደው if you can fix it እንደ እኔ አንተ ነህ ጥፋተኛ አንቺ ነሽ ጥፋተኛ የተባባልን እሳት ከመጫጫር ይልቅ if you can fix it ፊክስ አድርጋችሁ ከዛ ሰውዬ ጋር ልጆቻችሁን ብታሳድጉ ያችን ታይም ካለፋችኋት እርግጠኛ ነኝ ሁሉ ነገር ይስተካከላል። ምክንያቱም ከዛም በኋላ አግብታችሁ ያው አንድ አይነት ነው፣ ምንም ለውጥ የለውም፣ አንድ አይነት ነው። የተሻለ አገኛለሁ ብላችሁ ትሄዱ፣ ከጊዜ በኋላ ያም ትዳር ይቀየራል እና ተመልሶ እዛ ቦታ ውስጥ ትገባላችሁ ማለት ነው። ስለዚህ በተቻለ መጠን ያ ሰውዬ ከላይፋችሁ ሊወጣ አይችልም። ልጅ እስካለ ድረስ እኔ አሁን ይኸው ከተለያየን 17 ዓመታችን እንደገና በቃ ኤቭሪዴይ ስለሱ ሰማለሁ፣ ኤቭሪዴይ እንትላለሁ። አሁን በቃ ሳልወድ በግዴ ተመልሼ በቃ አለ አይደለ ሰላም ነገር ፈጥሬ እንደውም ልጆቹ ሲመረቁ መጥቶ ፓርቲሲፔት እንዲያደርግ ምናምን ሁሉ እያደረግኩኝ ነው። እና ያ ሰው አብራችሁ ስለሚኖር እድሜ ልኩን ልጆች እስካሉ ድረስ እድሜ ልኩን ልጆቹ ስለአባታቸው ያወራሉ እናንተ ፊት የሆነ ነገር አንዳንዴ እንደውም የሚያናድዳችሁ ነገር ሊፈጥሩ ይችላሉ፣ ሊናገሩ ይችላሉ። ያ ሰው አብራችሁ ነው። ከዚህ ሁሉ አሜሪካኖች እንደሚሉት ቺፐር ቱ ኪፐር ይላሉ። እና አብሮ መኖሩ ተቻችሎ እመርጣለሁ። ቶሎ ለመፋታት ሩጫ፣ ቶሎ መጥፎ ትዝታ ለመጣጣል ሩጫ ከማድረግ ይልቅ አብሮ ለመኖር ሞር ብትሰሩ የኔ ምክር ነው።